የምጣውት ከንቁላል ፋብሪካ አካባቢ ነው። ከዚህ በፊት አይድል ሾ ተወዳድሬም አላቅም። ምክንያቱም ያብራም አይድል በጣም ተጠብቀው ነበር። በዛ ሰዓት ውጪም ይኖር ስለነበረ እሱ አንድ ቀን እንደሚያዘጋጅም ተጠብቅ ነበር። በዛ ምክንያት ነው እስከዛሬ መልተወዳደርኩት። ልምዴንና ያለኝን ተሰጦ ለማወቅ ነው የመጣሁት። በተቻለ መጠን እጥራለሁ። ከእግዚአብሔር ጋር ሁሉ ነገር ይሆናል። እንግዲህ እንኳን ደህና መጣህ። እንኳን ደህና ቆያችሁ። ስም አልበል? ዳዊት ሀይለማርያም ባላለሁ። እሺ። የሚጫወተ የጋሽ ጥላሁን ዘፈን ነው። ምን የሚባለው? ከፍ ስትሄድ ስከተላት። አይ እሺ። ዋ ዋ ዋ wa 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 igermal setet ketalat bekenyi ያየቺ አማላጂ በለከም ቼክና ቢያለቺ ተሞኘው ተሞኘው ደግነሽ ይያልኩኝ ባንቺ ላይ ስመካ አንጀት የምትቆርጪ ጨካኝ ሴት ነሽ ለካ። እሺ። ፍቅር ለብቻዬ አሪፍ ነው። ዋው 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 ብለናል። በቃ ያው አንተ ራስህ ጀምሯል ዋው ዋው ብለህ። በጣም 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 ቆንጆ ነው። ቆንጆ አቀራረብ ነው። ለዚህ ዙር ከሰማናቸው ጥቂት በጣም ጥሩ ከምንላቸው ውስጥ አንዱ ነው። እስካሁን ከሰማነው ውስጥ ግን ሁልጊዜ መሻሻል ያለበት ነገር አለ። የሰው ልጅ ድምጽ በቃ እዚህ ጋር በቃ የሚባል አይደለም። በጣም በተለይ ሪትሙ ተ ያለ ግን የሆነ የራሱ የሆነ ምት አለው እና እሱን ማሰብና ድምጽ ደግሞ እንዳይጎዳ አይደለም በትንፋሹ ፈረን ባልስ አሁን ትንሽ ወደ መጮህ እንዳይሄድና ከዛ ግሮሮ ሊጎዳ ይችላል እና እሱ መንከባከብ ያስፈልጋል። ግን ዋው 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 አሪፍ ነው። በኔ በኩል በእኔ በኩል ደግሞ ምንድነው ይቆራረጣል ይገርማ መሆን አለበት ይላል። በብዙ ብዙ ቁላል ስትሄድ ስከተላ መሆን አለበት። እነዚህ መሰባበሮች አሉ። ብዙ ጊዜ እነዚህ ነገሮች አሉ እዚህ ላይ መሰባበር ቃል። ስለዚህ ካልክ እንዳለ መሄድ አለበት እንጂ በረም ክፍት ያለ ነገር ይሄ መቆራረጥ ባህሪ አለው። ይሄ ደግሞ በጣም ሙዚቃውን እንትን ያደርገዋል። ሌላው አካሄዱም የምታዩ አይነት አካሄድ አለው። አንተ የራስህን ያው ትንሽ አሻድ ለየት አድርገህን የማቅረብ ነገር አለው እና የራሴንም ነው ወይንስ ያኛውን ዘፈን ነው በትክክል ዘፈን ነው የሚለውንም ነገር ትንሽ ማስተካከል አለበት ይመስለኛል። አይ አራግበናል። በሚቀጥለው ግን አቁም ትንና አቁም። ኦኬ።